እንግዲህ ከዚህ ደግሞ እንወጣና እንግዲህ አንቺ ታዋቂው ፖለቲከኛ ያቶ ዴም ጮለታ ባለቤት ነሽ። ያው ይሉኝ በተለመደው እንግዲህ በአለም ላይ ያለው አሰራር ሚስት መተጠራው በባሏ ነው። ያው እናንተ ሻትሩ ሚኒስትሮች ሆናችሁም ቢብላችሁ ይሆናል እንጂ እንግዲህ ኦቦሬን ጮሆ በጣም ጠንካራ ፖለቲከኛ፣ በጣም ተወዳጅ ፖለቲከኛ፣ ታጋይ ሰው ናቸው። ነገር ግን አንድ ቀን ድንገት ወደ ላይብረሪ ሲገቡ አንቺ ደግሞ ስትወጪ ተገናኛችሁና ተዋወቅሻቸው። በጣም ዘነጭ ሰው ነው የቀሩት ቶሬንጮ እና በጣም ደስ ትለኛለህ ቆንጆ ነህ ብለሽ አላልኩም። አስቀያሚ ነው፣ ኩሳሳ ነው፣ ቀጫጫ ነው ሬንጆ። አዎ እሺ፣ እንዲህ እኔ ቆንጆ ነህ አላልኩም። በጣም ደስ ትለኛለህ። ወደሸዋል የፍቅር ጥያቄውን አንቺ ነሽ ያመጣሽው እና ወደ ፍቅር ያስገባሽው ወደ ትዳር ተብሏል። እስቲ ተናገሪ። እኔ ደጎትቼ ያመጣ እንደዛ እየገባ ወደ ላይብረሪ እየገባ ለከፍሹ ፎቶግራፉን ብቻ ነው የማውቀው። እንዲህ ባይብል አካዳሚ ነበር የሚማረው። ቁምጣ ይለብሳል። አይ ቲንክ ምንድነው ሳሪ እያጨደ ምናምን እቃ እያጠበ ምናምን። የስኮላርሽፕ ተማሪ ነው። ወርክ ስተዲ ነው መሰለኝ እዛ የተማረ ነው እያሉ ይነግሩኝ ነበር። በቃ እንዴ ግን ፎቶግራፍ የእኔ ታላቅ እህት ደግሞ እጮኛዋ እዛ ነው። እንግዲህ ግሩፕ ሆነው ፎቶ ይነሱና ይልኩላታል። እሷም ታሳየኛለች። ፎቶ ላይ አየዋል። ሁሌ እንዲህ ይስቃል። ሁሌ እንደሳቀ ምን ደልቶት ነው እንዲህ የሚስቀው? በረባሶ እየለበሰ ምን እያለ ቡቱቱ ቁምጣ እየለበሰ እያልኩኝ ያሳ ግን ከእንትኔ አይጠፋም ነበር በፊት። እንግዲህ ከዛ በኋላ ማትሪክ ያልፋሉ። እኔ የሰባተኛ ክፍል ተማሪ ነበርኩ ገና። ማትሪክ አለፈ ተብሎ በኢትዮጵያ ምናምን ተብሎ ግርማዊ ቀዳማዊ ኃይለ ሥላሴን የምን ማዕረግ አገኘ ተብሎ በሬዲዮ ይነገራል። ወይኔ እንደሱ በሆንኩኝ እንደሱ በሆንኩኝ ስል ነበረ። ያ አይነት መተዋወቅ አለ። ከዛ በፊት ከመገናኘታችን በፊት ማለት ነው። እሱ አይቀርም አይደለም። አንድ አካባቢ ሰዎች ነበራችሁ? አንድ አካባቢ ሰዎች ነን። እሱም ስምንተኛ ክፍል እዛ ተምሮ ከስምንተኛ በላይ አልነበረም። ሄደ እሱ ባይብል አካዳሚ በስኮላርሽፕ ማለት ነው። ሌሎቹ እንግዲህ ሀብታም ትምህርት ቤት ነው፣ ወላጆቻቸው ከፍለው የባለ አባት የምናምን ልጆች ነው ትምህርት ቤት ነው። እነኛ ስኮላርሽፕ ተማሪዎች ደግሞ ድህይት ያሉ የመጨረሻ ድሃዎች ናቸው። ከእንደዚህ አይነት እሱ እኮ ነው ምንድን ነው የሚያስቀው እንግዲህ ከእንደ ምንድን ነው ስማይሉ በጣም እንትን ይልሻል። ከዛ መጣሁ እኔ 12 ጨርሼ፣ እኔም እኔ ብቻ ነኝ መሰለኝ ያለፍኩት ከዛ አካባቢ። ወደ ዩኒቨርሲቲ እመጣለሁ። ትምህርት ቤት እስኪከፈት አጎቴ፣ ይሄ አሁን ልጆቼን ይዞ የነበረው አጎቴ ጋር፣ እሱ ደግሞ ሳይንስ ፋከልቲ ዶክተር ኤፍሬም አሞ ነው የሚባለው፣ ሳይንስ ፋከልቲ የሆነ ሪሰርች ይሰራል። ቫኬሽን ጆብ ምናምን ተሰጥቶን እዛ ሰራለሁ። ከዛ ስንወጣ መስቀል አደባባይ ከስራ ወጥተን አጎቴ ነው እንግዲህ ዮሐንስ ለታ ያው ልሽ ይለኛል። እንግዲህ በመኪና ውስጥ ነን። እሱ እንዲህ ቀጥ ብሎ መስቀል አደባባይ ሲወርድ አየሁት። የሆነች ቀጫጫ እንዲህ ስብር ስብር እያለች የምትሄድ ሰው እንዲች አለ። ሌንጮ ነው እንደዚህ የምትሄድ ቅጭጭ ያለ አጭር ምናምን ልጅ ነው እንዴ? እሱ ነው። አዎ እሱ ነው። ከዛ ያቺ ኢሜጅ ጭንቅላቴ ላይ ተቀርጻለች። እንግዲህ ትምህርት ቤት ተከፈተ፣ ገባሁኝ። ፊዚካል እንግዲህ ጠንከር ያለ ነገር ነው የምንፈልገው፣ ቻሌንጂንግ ነገር ነው። ፊዚካል ሳይንስ ፊዚክስ ለመማር ጨረቃ ለመሄድ በኋላ አስትሮፊዚክስ መማር ነው አይደል? ያኔ ትልቁ ነገር የስፑትኒክ ጄኔሬሽን ነን። አሁን እዛ ፊዚክስ ፎርሙላ በጣም ነው የምወደው። ፊዚክስ አስተማሪ ሳይኖረኝ ነው መጽሐፍ ብቻ እንትን ብዬ ፎርሙላ ድራቢ ያደረኩ ማትሪክ ያለፍኩት። አሁን እዛ ሳይንስ ፋከልቲ ፊዚክስ ፎርሙላ እንትና ድክም ብሎኛል። ላይብራሪ ውስጥ ነው እንዲህ
ቀና ብዬን ዲስል ጆርናሎች ውስጥ ያቺ ቀጫጫ ሰው እንዴ እሱን እሱ አይደለም ላይብረሪስት እኔ ደክሞኛል ቀና ብዬን ዲዘና ማለት ፈልጋለሁ እሱን እዛ ቆማል ጆርናሎች እንዲ እንዲ ያያል ሮጬ ሄጄ አንተ ያንስ ለታነ ይርቅስ ኩሳልጅ ነኝ እሺ 17 ዓመቴ እኮ ነው እሺ 17 ዓመቴ ነው ወጣሁት ያለ አሁን ታወቀ አንተ ለቀሲ ምናምን ተባባልን ተሳሳምን ነው ተባባልን ከዛ በኋላ በቃ መገናኘት መጣ የሆነ ልጆች ረብሸው ከደንብ ይደውሉ እኛም ረባሽ ነበር በጣም ትምህርት ቤቱን ትንስናናጋ ነበር በጊዜያችን እኛ ግን ተተኩሶብናል ግን የሞተ ሰው የለም በእኔ ጊዜ 11 12 እያለሁ አሁን እኔ 12 ጨርሼ ኃይለ ሥላሴ ዩኒቨርሲቲ አንደኛ ዓመት ነን ልጆች እዛ ነበሩ ከኛ በኋላ የነበሩት ተመቱ በብሔራዊ ጦር ተመቱና እነሱን ለማገዝ ምንድነው ለማሳከም ለወላጆቻቸው እርዳታ ለማድረግ ኮሚቴ ተቋቋመ አዲስ አበባ ከተማሪዎች ከመንግስት ሰራተኞች ከግል ባለ ሀብቶች ምናምን ሆነ ኮሚቴ ይቋቋምና ስቲሪንግ ኮሚቴ ልጆቹን ለመርዳት ነው እንግዲህ ብሔራዊ ጦር የጨረሳቸውን እና ቤተሰቦቻቸውን ለመርዳት እዛ ኮሚቴ ውስጥ እሱ ከመንግስት ሰራተኞች ይመጣል እኔ ከተማሪዎች ይመጣለሁ እዛ ደግሞ እንደገና እንገናኛለን አብረን እንሰራለን እኔ ተማሪ ነኝ መኪና የለኝም እሱ ቀስ ብሎ መጥቶ በመኪና ይወስደኝና በመኪና ይወሰደ እዛም ሲወስደኝ ወጣም እንልና ሽርሽር እንደዛ በቃ ፍቅር ተጀመረ ማለት ነው እዛ ኮሚቴ ውስጥ ላይ ተጀመረው ሌላው ዝም ብሎ ከርቀት ከምናምን ስለዚህ አሁን አትነግሪኝም ወይ የፍቅር ጥያቄውን አንቺ ሸቀረሽው አይደለሽ አቀረብኩ እንጃ አላቀረብኩ ዝም ብሎ በተቆፈረለት ነገር ሄደ ፍቅር የሚባለው ነገር ራሱ ያ ፍቅር የሚባለው ዝም ብሎ ሄደ ይመስለኛል ግን ምንድነው መሰለሽ የሆነ at the back of my mind ዘመዳሞች ነን ደሞ መሰለኝ እንግዲህ የርቀት ነው ግን ዘመዴ ነው ይመስለኝ የነበረው ዘመዳሞች ነን አይ ስማው ደሽ ነው ላይብረሪ ወደ አለ ግን at the back of your mind ዘመዳሞች ነን የሚልም ነገር ነበረ በደም ዘመዳሞች ነን የሚባል ነገር ነበረ አሁን የሆነ ሽርሽር እንወጣለን እንግዲህ ሽርሽር ይባላል ከኮሚቴ ስብሰባ ውጪ ወጣንልና ወደ ነበር ሱሉልታ ወደ እንጦጦ ምናምን ከከተማ ውጪ ወጣል ምን ስንሄድ ቀስ ብሎ እጁን ወገብ እኛ ዘመዳሞች አይደለንም እንዴ ራስ ሻምጥተሽ ራስ ሻምጥተሽ እሺ በቃ ሊያስ ምንድን ነው ሊያስ ሊያንሸራሽረኝ ነው የሚባለው ሽርሽር ነው ሊያማዝናናት ነው እሺ ሊያዝናናኝ የወጣ በቃ እኔ ተማሪ ነኝ እሱ ወንድሜ ነው ያዝናናኛል የሚል at the back of my mind ነበረ ያቺ ፍቅር የምትባለም እየተጠነሰሰች ነው ግን confused ነው ነገሩ ሁሉ እንቀስ ብሎ እጁን እንዴት ሲያደርግ እቺ ደግሞ ቀጭን ትነበረች እነዚህ አልኩኝ እንዴ እንዴ ማን ሲወልድ ምናምን ይለኝና እናቱ ደግሞ መጥተው አዲስ አበባ ነበሩ ፊንፊኔ ነበሩ አሁን ሄደን ጠይቅ እስቲ ሄደን እንገራት እና እንጠይቅ ማማ እንደ ሄደን ቤት ወሰደን ቀጥታ ምንም ነገር የለም ከዛ በኋላ ከዛ በፊት አሁን ያቺ እጅ ብቻ ናት እኔ አልኩኝ እሺ ወሰደኝና እናቱን እኛ ዘመዳሞች አይደለንም እንዴ አልኳት አለ የርቀት በአካባቢ በመኖር ከደኖር አባቶቻችን በጣም ጓደኛሞች ምናምን ዘመድ አስመስሎናል እንጂ የደም ዝምድና አይደል በጣም አርኮኛል ዘመድ ቢሆን ግን ቀጥ ነው የሚለው እዛው ይቀር ነበር በእውነት ግን ዘመድም ቢሆን ተው ነበር እንዴ ምን ነው ስንት ዘመድ አለ እንዴ ደስ የሚል ቆንጆ በጣም ተወጂው ወደ ፍቅር ሳይሄድ ቀጥ ይላል
መልካም እንግዲህ ያው በፍቅር ግንኙነት ልጆች አፈራችሁ ነገር ግን ከዛ ቀድሞ ያረጋችሁት አንድ ነገር ሁለታችሁም ማብዩተኛ ሆናችሁ ሆነ ግን አቋቋማችሁ ነክ የሚባል ድርጅት ፈጠራችሁ መሪ ሆናችሁ ሁለታችሁም በየፊናችሁ ዋጋ ከፈላችሁ ልጆቻችሁንም የትዳር ጊዜያችሁንም እንደዚሁ መስዋዕት አረጋችሁ ስለመሰራታችሁ እስቲ ንገሪኝ ፕሮፌሰር በጣም ትንሽ እንዴት እንደመሰረታችሁት ምን እንደነበር በጣም አጥራርከሽ ሆነ ግን ያልመሰረትኩ አብረሽ ነበርሽ አብሬ ነበር ፓሲቭ አክቲቭ የነበሩት ወንዶች ናቸው ሴቶች እጃችን ላይ ነው የተፈጠረው ሻይ ያቀርባሉ ሻይ እናቀርባለን ምን ላለን እንዴት ክሬዲቱን ለነሱ ለወንዶች ብቻ ተሰጠሽ አንቺ ለራስሽ ፌሚኒስት አክራሪ ነሽ እንደዛ ሆነሽ ሻይን በማቅረብ ደረጃ ሲመሰረት የነበረውን እኔ ያስቀመጥኩልሽ ከመስራቾች ውስጥ አንዷ ነበርሽ በእናንተው እጅ ላይ በእናንተው ቤት በእናንተው ዙሪያ ላይ ስለተመሰረተ ክሬዲቱን እንሰጣለን እኛ ያቺን ክሌም አረጋለሁ ያቺን ክሌም እንዴት ተመሰረተ በውስጡ ምን አይነት ነገር ነበር ሲመሰረት በምን አይነት ሁኔታ ተመሰረተ ተመስርቶት እንዴት አደገ ከ40 እና ከምናምን አመት በኋላ ወደ 50 አመት የተጠጋ ይመስለኛል አሁን ከዛ ግዜም በኋላ ወነግ እንደመንፈስ አሁን ላይ የወነግ አንቀስቃሴዎች አሁንም ድረስ ያልከሰሙበት ሁኔታ እንዴት ተቋቋመ ነንጮ ተጽኖ አረገብሽ ወይስ አንቺ ቦሌንጮ ላይ ተጽኖ አመጣሽ እነሱን አጠራርግሽ ሰብሰብ አርግሽ ከነገርሽ እሱ አበዛው ጥያቄ ምንም ይደራረብ ምን አባቱ ማሊ ፈራዋል እንዲሞቅ ምን መሰለሽ አክቲቭ እና ፓሲቭ ነገር አለ አይደል ጭቆና የሚባል ነገር ከበፊቱ ከአስረኛ ክፍል ያለው ጀምሮ ስታገል የነበረው as a student movement ከዝም ብሎ የኦሮሞ ብቻ ሳይሆን የኢትዮጵያ ስቱደንት የተማሪዎች እንቅስቃሴ ውስጥ ነበርኩኝ ጭቆናን በመቃወም ጭቆናን እንትን በመዋጋት የጦር ብቻ አይደለም የቃላት ጦርም አለ የአይዲዮሎጂ ጦር አለ እሱን በመዋጋት ከመጀመሪያውም ነው ከልጅነቴ ጀምሮ ነው ግን ያ ኦነግ ሲቋቋም ለነጋገራለን እኮ መነጋገር እንነጋገራለን ጭቆና ለሁሉንም አይነት ጭቆና ይዋጋል ተብሎ ይነገረናል እንነጋገራለን ዲስከስ እናደርጋለን ስተዲ ሰርክልስ አሉ ዳይሌክቲካል ያን እንግዲህ ፋሽን የነበረው ሂስቶሪካል ማቴሪያሊዝም ታነብያለሽ ዳይሌክቲካል ማቴሪያሊዝም ታነብያለሽ እዛ ውስጥ ኢንቮልቭድ ነን ከትምህርት ቤትም ጀምሮ በኦነግም ውስጥ ሴቶችንም አደራጅ ነበር ግን ያ ሊደርሺፕ ጠቅለል አርገ ያዙት እነሱ ናቸው ወንዶች ማለት ነው ግን ትግል አለ እዛ ውስጥ እጄ ላይ ነው የተፈጠረው ስልሽ ከኛ በፊት የመሰረቱ ሰዎች የሉም ማለት ነው ከኛ በፊት ስንት ሰዎች ሞተውለታል ለዚህ ትግል ግን እንደ ኦነግ as a national colonial question ሲጀመር ያው እጃችን ላይ ነው ብዙ ሰዎች የሞቱለትን አሰባስቦ ለዚህ ለማደራጀት የደረሰ ኦነግ ነው ኦነግ ሁሉንም እንግዲህ እኛን የማረከን ሁሉን የጾታም ጭምር ማለት ነው ሁሉንም የጭቆና አይነት እዛ ሽርሽር በምንሄድበት ጊዜ እኛ ለመንደላቀቅ ነው የምንሄደው እዛ ጫካ ውስጥ ግን ቅጠል የምትጠርግ ሴት አለች ቅጠል ጠርጋ ብራንቾች እንዲህ አድርጋ ይህንም ያክል ሸጣ ለመኖር ያቺ ትንሽ የኦሮሞ ሴት ናት ለእሷ የሚያልፍላት ነው የሚመስለኝ እኔ የእሷንም ትግል የመደብ ትግል ነው የእሷንም ትግል እንታገላለን የጾታ ትግል እንታገላለን ሁሉንም ነፃ እናወጣለን የሚል ነው ሀሳቡ በዛ ነው እኛ የተማረክ ነው እና የገባ ነው ሁሉ እንትን ውስጥ ያ ሻይ ማቅረቡ አለ እንጀራ ሰው ሲመጣ ቤታችን ነው የሚደበቀው ሰው ከባለገር ሲመጣ ጠመንጃ ከዛም ከዚህም ሲመጣ እዛው እኛው ጋር ነው የሚቆየው ተማሪዎች ከዩኒቨርሲቲ ሲመጡ እኛው ጋር ስብሰባ እኛ ቤት ሁሉ ነገር እኛ ቤት አንድ ነገር ኪሳችን ውስጥ አትቀርም ምንድነው ሞዴል 6 ነው ምናምን የሚባል ነገር አለ ደሞዝ 3 ሳምንት ሲቀረው ያልቅብናል ከዛ የደነሰ ከኪሳችን ያወጣን ሁሉን ነገር እንትን ስንል የነበረው ሶ በዛ መልኩ
we are at the heart of it in center line in malet ichalal beza melku be leadership melku be be sultan melku gin yellenibatam Thank you.